በጌዲዮ ዘንድ ዛሬ ለየት ያለ በዓል አለ። በጌዲዮ ብሔረሰብ ዘመን መለወጫ ወይም ደራሮ በዲላ ከተማ እየተከበረ ይገኛል። የጌዲዮ ብሔረሰብ ልዩ መገለጫ የሆነው ደራሮ ፈጣሪን ማመስገንን፣ መስጠትና መቀራረብን የሚያስተምር የምስጋናና የጸሎት ክብረ በዓል እንደሆነ ይታወቃል። በተለይ ደግሞ ከታህሳስ ወር መጨረሻ እስከ ጥር ወር አጋማሽ ባሉት ቀናት አዲስ ዘመን መለወጡ የሚበሰርበትም በዓል ጭምር ነው። ያልተበረዘ ባህላዊ ሴት ለዘላቂ ሰላምና ብልጽግና በሚል መሪ ቃል ነው የዘንድሮው የደራሮ በዓል የተከበረ የሚገኘው። ይህንኑ ደራሮ በዓልን የተከታተለ የሚገኘው ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው መረጃ ሊሰጠን። እንደምን ዋልክ ብሩክ? እንግዲህ በዓሉ ከጀርባ እንደምንመለከተው ሞቅ ደመቅ ያለ ይመስላል። እንደው ምን ምን ነጥቦች እዛ በዓሉ ላይ እንዴት ነበር አከባበሩ? ምን ይመስል ነበረ? እንደው እዛ አንተን በጣም ኢምፕረስ ያደረገ ነገር ምንድን ነው የሚለውን ነገር ከሱን ጀምር። ምን ታዘብክ? መልካም አመሰግናለሁ። መሰለ እንግዲህ የጌዲዮ ብሔር ራሱን የቻለ የዘመን ቀመር አለው። በዛ የዘመን ቀመር መሰረት እንግዲህ ዛሬ አዲስ አመት ነው ማለት ነው። ደራሮ ሲሉ ያከብሩታል። ደራሮ ከተለያየ እንግዲህ ትርጓሚዎች ያሉት ነው። አንደኛው አሁን ያለንበት ወቅት እንግዲህ የምርቶች ተሰብስቦ አካባቢው በቡና ምርት ይታወቃል፣ በፍራፍሬ ምርት ይታወቃል። ምርት ተሰብስቦ ከገባ በኋላ ከነዛ ከተሰበሰቡት ምርቶች ውስጥ ገብስ፣ ቡና፣ ማር እና ሌሎችም ባህላዊ የምግብ ግብአቶችን በመጠቀም የሚያዘጋጁት ነው። ይህ ደግሞ ራሱን የቻለ ሲምቦሊክ ሪፕሬዘንቴሽን ወይም ደግሞ ተምሳሌታዊ የሆነ ትርጓሜ ያለው ነው። የተለያየ አይነት እንደመሆናቸው መጠን የተለያየ ማንነት ቢኖርም ግን በአንድ ገበታ የሚቀርቡ ለአንድ ሰው የሚሆኑ ለሁሉም የሚሆኑ ናቸው። አንድ ሰው ሊያዘጋጃቸው ይችላል፣ ነገር ግን ለሁሉም የሚቀርቡ ናቸው እና የተለያየ ተምሳሌታዊ ትርጓሜ ያላቸው ናቸው። የኢትዮጵያ እንግዲህ እዚህ ከመጣሁ በኋላ በጌዲዮ ውስጥ ለኢትዮጵያ እጅግ የሚጠቅሙ ልዩ ልዩ የሆኑ ባህላዊ ሴቶችን ተመልክቻለሁኝ። ከነዚህ ውስጥ አንደኛው ከዚህ ከዲላ ከተማ ወጣ ብለን ያየነው የተፈጥሮ ሀብት ጥበቃ ስራውን ነበረ። የጥምር እርሻን ነው የጌዲዮ ብሔረሰብ በዋናነት ህይወቱን የሚመራበት። ደኖችን ሳይጨፈጭፍ ምርቶችን እያመረተ እንዲሁም ደግሞ የተለያዩ የግብርና ግብአቶችን እያመረተ አካባቢን፣ ደንን ሳይጨፈጭፍ ሁሉንም ነገሮችን እየከወነ ከአመት እስከ አመት ልምላሜ እንደጠበቀ እንዲቆይ ያደርጋል። ከዛ ባለፈ ደግሞ ባህላዊ የግጭት አፈታት ስርዓታቸው እጅጉን የሚገርም ሆኖ ነው ያገኘሁት። ችግሮችን የበዳይን ቀጥቶ ማለፍ ብቻ አይደለም፣ በይቅርታ ከዚያ በኋላ ዘላቂ ሰላም እንዲኖር የማስቻል ስርዓት ነውና ከዘመናዊ ፍትህ ጋር ቢቆራኝ እጅግ አስደማሚ የሆነ የሰላም ማረጋገጥን ስራ ሊያሰራ እንደሚችል እንግዲህ በተዘዋወርንባቸው አካባቢዎች ተመልክተናል። የዚህ የጌዲዮ ብሔረሰብ የዘመን መለወጫ በዓል ላይ በዋናነት የሚተላለፉት አካባቢን መጠበቅ ይገባል፣ የተፈጥሮ ሀብታችን ልንጠብቅ ይገባል፣ ተፈጥሮን ስናከብራት ታከብረናለች የሚል ጭብጥ ያለው ነው። ከዛ ባለፈ ደግሞ እርስ በርስ እንዋደድ፣ ሰላምን እንፍጠር የሚል ነው። እንግዲህ ሁሉ እቃውን ጠዋት ሲሻገሩ በቀጥታ እያስተላለፍን ነበረ። ያለፈው አልፏል፣ ስለ ወደፊቱ እናስብ። ወደፊት ካለፈው የበለጠ የተሻለ ነው እና ነገን በእጃችን ያለውን መለወጥ የምንችለው ነገር ላይ እናተኩር የሚል ጭብጥ ያለው ነው። እዚህ በዓል ላይ እንግዲህ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች ተገኝተው መልእክቶችን አስተላልፈውበታል። በዚህ በዓል ላይ በዋናነት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በዚህ ብሔረሰብም ሆነ በሌሎች ብሔረሰቦች ያሉ ባህላዊ እሴቶችን በመጠቀም ለሀገር ልማትና ብልጽግና ልንጠቀማቸው ይገባል የሚል ሀሳቦችን አንስተዋል። የባህልና ስፖርት ሚኒስትር ዴታ ወይዘሮ ነፊሳ አልማሃድ በበኩላቸው ደግሞ እንደዚህ አይነት ባህላዊ እሴቶችን ለዓለም በማስተዋወቅ እንዲሁም ደግሞ በመንግስት አሰራሮችም ተግባራዊ በማድረግ ሁለቱን በማቀናጀት የማበልጸግና ለማህበረሰቡ ልማት ሊጠቅም በሚችል መንገድ እንዲውሉ የባህልና ቱሪዝም ሚኒስቴር ይሰራል የሚል መልእክትን አስተላልፏል። እዚህ አጠገቤ አንድ እንግዳ ይገኛሉ። የጌዲዮ ዞን ባህልና ቱሪዝም መምሪያ ኃላፊ ናቸው። ዶክተር ዮሴፍ ማሩ ይሰኛሉ። ከእሳቸው ጋር አጠር ያለ ቆይታን የምናደርግ ይሆናል። ዶክተር፣ ለቃለመጠይቅ ፈቃደኛ ስንሆኑልኝ እጅግ አድርጌ አመሰግናለሁኝ። አጠቃላይ በዚህ በዓል ላይ የተላለፉትን መልእክቶች ያየናቸውን ሁነቶች ስናይ ከተለያየ አካባቢም ጭምር ሰዎች መጥተው ያከበሩት ነው። በአብሮነት በዓሉም በታሰበው ልክ ማስተላለፍ ማክበር ተቻለ ወይ? አመሰግናለሁ። ያው በመጀመሪያ በመላ ኢትዮጵያ ለምትገኙት ብሔር ብሔረሰቦች እንኳን ለጌዲዮ ብሔር ዘመን መለወጫ ለደራሮ በዓል አደረሳችሁ እላለሁኝ።
ያው ደራሮ ማለት ያው በሪሰንትሊ ወይ ደሞ አሁን መከበረ ጀመረ ሳይሆን ከጥንትም ጀምሮ አባቶች በአባጋዳ መሪነት በየ ሶንጎ ስፍራ ላይ የተከበረ የተጸለየ ፈጣሪን የተለመነ ፈጣሪ ሰላም ህዝብን በሰላም ሲለጠበቀ ለሰው ብቻ አይደለም ቤት ውስጥ ላለም እንስሳም ጭምር የተጸለየ ጤንነት ካለና ምርትና ምርታማነት አከባቢም ደሞ ሰላም ሲሆን ነው ሰውም ሰላም ሆኖ መቀጠል የሚችለው በሚል ከጥንት ጀምሮ የተከበረ የመጣ ነውና ደራሮ በበይሩ ዘንድ እጅግውኑ ትልቅ ስፍራ የሚሰጥ ባል ነውና በአሁን ሰዓትም ደግሞ ከገደኦም አልፎ የኢትዮጵያ ውስጥ ያሉት የሁሉም ብሔር ብሔረሰቦች እየሆነ እየመጣለበት ነው። ኢቭን ከፌስቲቫልነትም አልፎ በአሁን ሰዓት ካርኒቫልም እየሆነ እየመጣ ያለው የሀገር ውስጥም የውጭም ቱሪስቶች የተሳተፉ ያለበት ሂደት ነውና ዛሬም ደሞ እጅግ ኢትዮጵያ ውድ ሆኑ ኢትዮጵያ ብሔር ብሔረሰቦች ወንድም የሆነ ህዝብ ሁሉ በተገኘበት ከደራሸ መጥቷል ከስልጤ መጥቷል ከሲዳማ መጣ ከኦሮሚያ ከጋሞ ከጎፋ የቀረ ብሔረሰቦች ይሉ የቀሩትም ደሞ በመጪው ላይ ሊመጡ ሊገኙ ይችላሉና እጅግ ሆኖ እኛም የረካንበት የተደሰተንበት ባህሉም ጭምር በወንድማማችነት በመከባበር የተጀመረ ያለቀበት ነውና እጅጉኑ ስኬታማ ነበርና ያው ደራሮ ሲንል አጠቃላይ ኢትዮጵያውያንም እንዳውቁት ደራሮ ማለት ያው ሊትራል ሚኒንጉ በገደኛ ትርጓሜ ሲሰጥ አበባ ማለት ነው። አበባ ማለት ያው አበባ ከተፈጠረ ነው የሚገኘው። ገደኦ ደግሞ ከጥንት ጀምሮ የራሱን አገር በቀል ዕውቀት ኖሮት በሁለተኛ ደግሞ የራሱ የሆነ ካላንደር የዘመን አቆጣጠር አለው ማይበረሰብ ነውና ያለ ተፈጥሮ አበባ እንደሌለ ያቃል። ተፈጥሮ በአግባቡ ከተያዘ ከተንከባከብን አበባ ይገኛል። አበባ ማለት ደግሞ ትርጓሜው ደግሞ ቀጥሎ ሁለተኛ ጉማታ ማለት ነው። ጉማታ ለአባጋዳ የሚሰጥ ስጦታ ማለት ነው። ይሄ ጉማታ ደግሞ የሚገኘው ከተፈጥሮ ነው። አፈር ሁሉ እየሰጠ ሁሉ ኢንሴት ሊሆን ይችላል ቡና ሊሆን ይችላል ገብስ ሊሆን ይችላል ሁሉም የቤት እንስሳ ጭምር በአመቱ በአሮጌ አመት የተገኙ ምርቶች ወደ ጎተራ ከገቡ በኋላ ከመጀመሪያው ለአባጋዳ ነው ጉማታ የሚሰጠው። ጉማታ ማለት በግዳጅ የሚሰጥ ሳይሆን በተስጦ በፍላጎት እሴቱን አክብሮ አባጋዳን አክብሮ የሚሰጥ ነው ማለት ነው። ለአባጋዳ ለምን ይሰጣል ጉማታ ከተባለ አባጋዳ ማለት በስምንት አመት ነው የሚመሩትና በስምንት አመት ውስጥ ያው ወደ ማሳይዱም ስለአይዘሩ ስለዚህ ለዛ ነው ማበረሰቡም እያመጣ ያለውና ስለዚህ ይሄ ደራሮ ባውን ሰዓትም ደሞ እጅግ እሴቱንም እየጨመረ የመጣለበት ሂደት ነው ያለው። አንዱም እሴት ትልቁ ደሞ ሁሉ ቃ ስነ ስርዓት ነው እጅግ ውብ የሆነ ስነ ስርዓት ማለት ነው። ደራሮ ከመጀመሩ በፊት በፋጎም ይጀመራል በሁሉቃ ነው የሚጀመረው። ስለዚህ ያ ሁሉቃ ማለት ደግሞ ሁሉም ይሾልካል ማለት በአባጋዳ መሪነት በአባጋዳ ጸሎት አሮጌው አመት ችግሮችም ካለው እዛ ይቅር ነው። ወደፊት ደግሞ ተስፋ ምርት ያገኘውም ያላገኘውም ጤንነት ችግርም የነበረው በአዲሱ አመት ላይ በተስፋ ሆኖ በአንድነት ያከብሩ የሚሄዱበት ሂደት ያለውና ውስጡን ሲታይ እሴቱ እጅጉኑ ለኢትዮጵያውያን ኩሩ የሆነ የማከብር ነው ማለት ነው። በዛሮ ቀንም ደግሞ ያው ቅድም መጀመሪያ ላይ እንደተጠቀስኩት ይሄ የደራሮ እሴት የበሩ ከበሩ ማንነት አልፎ ደግሞ የሁሉም ብሔረሰቦች ዛሬ መሳተፉበት ነውና ይሄ ደግሞ ደራሮ በአገር ግንባታም ላይ በአንድነትም ላይ ያለው ባህሉ እሴቱ ከፍተኛ በመሆኑ የዛነት ደግሞ ባላት ወይ ደግሞ ፌስቲቫሎች በማህበረሰቡ ዘንድ በብሔረሰቦችም ዘንድ ቅርርብን ያሳደገ ያጠናከረ የሚል በመሆኑ ስለዚህ መንግስትም ትኩረት ሰጥቶ እየሰራ ያለበት ሂደት አለ። ከትኩረትም አንሶ ደግሞ በአሁን ሰዓትም አንዱ የቱሪስት የሀገር ውስጥና የውጭም ጎብኚዎችም አንዱ መስህብ ሆኖ እያገለገለ የሚገኝበት ሂደት ነው አለ። አመሰግናለሁ። እንግዲህ ተመልካቾች ቀደም ሲል እሳቸውም እንደገለጹት እንዲሁም ደግሞ ያነጋገርናቸው ሰዎች እንደገለጹት ይሄንን በዓል ሲከበር የተለያየ ብሔር ብሔረሰቦች ተሞክሮቻቸውን የሚለዋወጡበት ማህበራዊ መስተጋብራቸውን የሚያጠናክሩበት ነውና በዓሉን አንድ ቀን ብቻ አክብረን የምናልፈው እንደ ትዕይንት አይተነው የምናልፈው ብቻ ሳይሆን በስርዓት ተይዞ ከትውልድ ወደ ትውልድ የሚተላለፍበት እንዲሁም ደግሞ በበዓሉ ለት የተላለፉ መልእክቶች ተግባራዊ ሆነው ለሀገር ሰላምና እድገት አስተዋጽኦ ማበረከት እንዲችሉ ቁርጥ
ገለልተኛ የሆነ አመራርና ትኩረት እንደሚያስፈልግ ነው እንግዲህ ያነጋገርናቸው የሚገለጹት። ለጊዜው ያሉኝ መረጃዎች እነዚህ ናቸው። እስካሁን ድረስ ባሉ በሰላማዊ በሁኔታ ተጠናቆ ነው ያለው። አመሰግናለሁ። አመሰግናለሁ ብሩክ።